ክርስቶስ ጌታ ነው። በመንፈሳዊ ዓለም ላይ ሰው በሕይወት ውስጥ የሚያልፍበት ምን አለ ሲዝን አለ ወቅት አለ። እንደ ግለሰብ እንደ ቤተክርስቲያን እንደ ባለትዳር የምናልፍባቸው ሲዝኖች አሉ በሕይወታችን። ሲዝንን ጊዜ ማወቅ በጣም ያስፈልጋል። ስለዚህ ሰው በሕይወቱ በግሉ የሚያልፍበት ሲዝን አለ። በሕይወታችን ውስጥ እግዚአብሔር በተለያየ ሲዝኖች ያሳልፈናል። ሲዝንን ማወቅ ግን ከእግዚአብሔር ጋር ተስማምተን የእግዚአብሔር ሐሳብ በዛ ጊዜ ድናረ ያረጋል። ስለዚህ ሁላችንም በሕይወታችን ውስጥ የምናልፍባቸው ሲዝኖች አሉ። እንደ ቤተክርስቲያን ደግሞ እንደ ህብረትም ደግሞ ሰው የሚያልፍበት ሲዝን አለ። ኢየሱስ ክርስቶስ ጌታ ነው። እኔ በመንፈሴ አሁን እግዚአብሔር ያስቀመጠው ነገር ይሄ ሲዝን የክብር ሲዝን አሜን። ክብር ለኢየሱስ ይሁን። አሜን። ለገራት የክብር ሲዝን አሜን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሕዝቅኤል ምዕራፍ 36 ላይ እንደዚህ ይላል። እግዚአብሔር መጣ ለሕዝቅኤል ለሕዝቤ እንደዚህ ብሏቸዋል። ጠላት እሰይ ያለበት ጊዜ አለ። ጠላት በእናንተ መውደቅ በእናንተ መወረስ በእናንተ መዋጥ እሰይ ብሏል። ከዚህ በኋላ ግን እግዚአብሔር እንዲላል ለሕዝቤ ተናገራለ እርሱ ሲያለበት ዘመን አበቃ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የውዳት ጠላት እሰይ የሚልበት እልል የሚልበት ዳዊት ምን አለ? እግዚአብሔር ወደኛልና ጠላት እልል አይልማል። ምንድነው? እኛ እልል የምንለው ደስተኛ ስንሆን ነው። ሰይጣንም እልል ያል ማለት ነው። ይሄ ነገር ሳስበው ሰይጣን እልል የሚለው መቼ ነው? ሰዎች ሲወድቁ፣ ሰዎች ሲፈርሱ፣ ሰዎች በሕይወታቸው ሰላም ሲያጡ፣ ቤተክርስቲያን ከቤተክርስቲያን ጋር ስትጋጭ፣ ሰው ከሰው ጋር ሲጋጭ ሰይጣን ምን ያል ማለት ነው? እልል ይላል ማለት ነው። እሰይ ይላል ማለት ነው። መጽሐፍ ቅዱስ እንደሚለው ጠላት እሰይ ያለበትን ጊዜ ናቸው። ጠላት እሰይ የሚልበት እልል የሚልበት ጊዜ አለ። በሕይወታችሁ ውድቀት፣ ጥፋት፣ በሽታ፣ ችግር፣ ጉስቁልና ሲመጣ ሰይጣን ምን ያደርጋል? እልል ይላል። ይሄ ዘመን ግን ሰይጣን እልል የሚልበት ዘመን ሳይሆን እኛ እልል የምንልበት ዘመን፣ እኛ እሰይ የምንልበት ዘመን። ክብር ለኢየሱስ ይሁን። ይሄ የክብር ዘመን ነው። አሜን። ኢየሱስ ክርስቶስ ጌታ። ዛሬ ማካፍላችሁ ምልክቶች ናችሁ የሚል ሐሳብ። አሜን። ለሰው ብቻ ለከበረ ጸጋሽና ጌታችን ለበረከ ምልክቶች ናችሁ። አሜን። በደንብ መልእክቱ ሳስካፍ ይገባችኋል። የእግዚአብሔር ቃል ብዙ ቦታ ላይ ናችሁ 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 የሚለው ብዙ ነገር ነው። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨዋች ናችሁ፣ እናንተ የእግዚአብሔር ልጆች ናችሁ። አሜን። እግዚአብሔር ያለው ናችሁ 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 ያለ ነገር እግዚአብሔር ናችሁ ያላችሁ ነገር ናችሁ ያለን ነገር እንድናውቅ ይፈልጋል። ይመላለሳል። አሜን። ብርሃን ናችሁ የሚለውን ሐሳብ ያወቀ ብርሃን ነኝ ያለ ሰው እንደ ብርሃን ምን ያደርጋል? ይመላለሳል። የብርሃን ባህሪ የብርሃን ህይወት ይታይበታል። ስለዚህ ናችሁ የተባለውን ነገር ማወቅ በጣም ኢምፖርታንት ነው። ስፔሻሊ አዲስ ላይ በጣም ብዙ ቦታ ላይ በክርስቶስ ስለሆነው ነገር ስለተደረገው ነገር ብዙ የሚናገረው ነገር አለ። ስለዚህ መጽሐፍ ቅዱስ አንደኛው ሐሳብ ምልክት ስለሚል ሐሳብ ዛሬ ምን መረከት ኢሳይያስ ብራፍ 8 ሁላችሁ ማውጥ እዚህ ላይ ስለሌላ ብሉክዳን ሳልወጣ ኢሳይያስ 8 ሁላችሁ እናውጣና መጽሐፍ ቅዱሳችሁ ኢሳይያስ 8 ይህ ነገር የዛሬ ሁለት ሳምንት አርብ ጸሎት ስጸልይ ነው እግዚአብሔር ወደ ውስጥ ያመጣው መንፈስ ቅዱስ እና በቃ ውስጤ በጣም ሲመላለስ የቀረበ ሀሳብ ስለሆነ የእግዚአብሔር ሀሳብ ጸሎት ላይ ወደ ውስጥ የመጣ ነገር ነው። ይህን ነው ዛሬ ማካፍላችሁ። ኢሳያስ ስምንት አወጣችሁላችሁ እንደዚህ ላይ ቁጥር 18 ላይ እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ምኖች ነን? ምኖች ነን? ምልክትና እኔና እግዚአብሔር የሰጠኝ ልጆች ከእግዚአብሔር ዘንድ በጽዮን ተራራ ምኖች ነን? ምልክትና ተአምራቶች ነን። ምልክትና ተአምራቶች ነን። እኔና እግዚአብሔር የሰጠኝ ልጆች ከእግዚአብሔር ዘንድ ምኖች ነን? ምልክቶች ነን ይላል። ይህንን ሀሳብ መንፈስ ቅዱስ ያመጣው ሳንሰላስል ነበር እና ብሉይ ኪዳን ውስጥ ብዙ ነገሮች አሉ። እግዚአብሔር ምልክት የሚለውን ሀሳብ ስትመለከቱ ስለ ምልክት ሁላችንም የምናውቀው አጭር የተወሰነ ነገር አለ። ምልክት ምንድን ነው? አንድን ነገር የሚያሳይ ነው። ምልክት ማስጠንቀቂያ ነው። ምልክት ምሪት የሚሰጥ ዳይሬክሽን የሚሰጥ ነገር ነው። ስለዚህ እግዚአብሔር በዘመናት ውስጥ ሁሉ ፍጥረትን ከፈጠረ ጀምሮ በብሉይ ኪዳን ስንመለከት እግዚአብሔር ምልክቶች አሉ። እግዚአብሔር ምልክት ያደርጋል። እዚህ ግብ ጋር ስንመለከት የክርስቶስ መንፈስ በኢሳይያስ 3 ምንድን ነው የሚለው? እኔና እግዚአብሔር የሰጠኝ ልጆች ከእግዚአብሔር ዘንድ ምኖች ነን? ምልክቶች ነን ይላል። እስቲ አንዳንድ ክፍል ብሉይ ኪዳን ላይ ያለውን ሀሳብ ተመልክተን ኢሳይያስ 20
ቁጥር 3 ላይ እንደዚህ ይላል ያሶር ቁጥር 2 ላይ በዚህ አመት እግዚአብሔር ያሞጽ ልጅ ኢሳይያስን ሂድ ማቀህን ከወገብህ አውጣ ጫማንም ከእግርህ አውልቅ ብሎ ተናገረው እንዲህ ማደረገ ራቁቱንም ባዶ እግሩንም ሄደ እግዚአብሔርም ማለ ባሪያ ኢሳይያስ በግብጽና በኢትዮጵያ ላይ 3 አመት ለመልእክትና ለተአምራት ሊሆን ራቁቱን ባዶ እግሩን እንደሄደ እንዲሁ ያሶር ንጉስ ያለቀተ እዚህ ጋር ስትመለከቱ ምንድነው የሚናገረው ነገር እግዚአብሔር ኢሳይያስ እግዚአብሔር ባሪያ ነው እግዚአብሔር ነብይ ነው ስለዚህ ምን አለው ኢሳይያስ ተጠራውና በታጠቀህ አውልቅ አውጣ ጫማህን አውልቅ ከዛ በኋላ ሄድና መልእክትን ተናገራል እግዚአብሔር አምላክ በኢሳይያስ ሊናገር የፈለገው ነገር አለ ራቁቱን በመሆን ጫማውን ባዶ በማድረግ ሄደና እግዚአብሔር ኢሳይያስን ከላከ በኋላ እንደዚህ አረጋችኋለሁ በሌላ አመጻችኋል ከኔ ርቃችኋልና ኢሳይያስ መልእክት ሆኖ ጫማውን እንዳወለቀ ራቁቱን እንደሆነ እንዴት ሆናላችሁ ብሎ እግዚአብሔር አምላክ ምን አለው አንተ ለምልክትና ለተአምራት አደርጋለሁ መደነቅ አደርጋለሁ ይለው በዚህ ክፍል ላይ እግዚአብሔር በመድር ላይ በዛ ዘመን ምልክቶች ሆኑት ነቢያቶቹ ካህናቶቹ እግዚአብሔር ሐሳቡን የሚገልጥባቸው የሚገልጸው ነገር ሲኖር ምሪት ሲኖር በነዛ ሰዎች እግዚአብሔር ምንድናቸው ምልክቶች ነበሩ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ የእግዚአብሔርን ምክር በመድር ላይ የሚገልጡ ነበሩ ስለዚህ ምን አደርጋለሁ አለው ራቁቱን ሂድ ጫማን አውልቅና ከዛ መልእክት ተናገራለህ አንተን ምልክትና ተአምራት አደርጋለሁ ስለዚህ በዛ ኪዳን ላይ እግዚአብሔር አምላክ በነቢያቶቹ በካህናቶቹ ምን ያደርግ ነበር ምልክት ያደርግ ነበር ምልክት ነበር የእግዚአብሔር ሐሳብ የሚገልጡ የእግዚአብሔር ፈቃድ የሚገልጡ እሱ ማለት የሚፈልገው ነገር የሚናገሩለት የሚያሳዩለት ምኖች ነበሩ ምልክቶች ነበሩ ሌላ ወስቀል ነው ወስቀል ምዕራፍ 12 ላይ ቁጥር 6 ላይ ስኬላ 12 ከቁጥር 6 ጀምሮ ተመከቱ እንደምን ለእስራኤል ቤት ምልክት አድርጌአለሁና በፊታቸው በጫንቃ ላይ አርግተው በጨለማም ተሸክመ ወጣ ምድሪቱንም እንዲታይ ፈት እንዳታይ ፊትን ሸፍን እንዳዘዘኝ ማደረብ ቀለቀንም አክቱ እንደ ስደተኛ እክት አወጣው በማታም ጊዜ ግልቡን በጄ ነደው በጨለማም አወጣውት በፊታቸው በጫንቃ ላይ አንግቼ ተሸከምኩት በነጋው የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ አመፀኛ ቤት የእስራኤል ቤት የምታደርገው ምንድነው አላልህምን አንተም ጌታ እግዚአብሔር እንዲህ ይላል ይሸክም በኢየሩሳሌም በሚኖር አለቃ ላይ በመካከላቸውም በሚኖሩ በእስራኤል ቤት ሁሉ ላይ ነው በላቸው ደግሞ እኔ ምልክታችሁ ነኝ እኔ እንዳደረግ እንዲሁ ይደረግባችኋል እርሱም እነርሱ በስደት ወደ ምርኮ ይሄዳሉ በል አለኝ እዚህ ጋር ምንድነው የቁጣ ሳል ላይ ደግሞ እኔ ምናችሁ ነኝ ምልክታችሁ ነኝ እስቀየንም እግዚአብሔር ምን ይለዋል አንተን በእስራኤል መካከል ምን አርግያለሁ ምልክት አርግያለሁ እግዚአብሔር ምልክቶች አሉት እግዚአብሔር መንፈስ ነው ነገር ግን በምድር ላይ የሱን ሐሳብ የሱን ፈቃድ የሱን ፍላጎት የሱን ነገር የሚናገሩና የሚያሳዩ ምልክቶች አሉ ስለዚህ በዛ ዘመን ነቢያቶቹ ምልክቶች ነበሩ እግዚአብሔር የልቡን ለሰው መናገር ሲፈልግ ሐሳቡን መግለጽ ሲፈልግ ፈቃዱን መግለጽ ሲፈልግ እነዚህ ነቢያቶች ምንድናቸው ምልክቶች ናቸው ተአምራት ናቸው ስለዚህ ኢያሱ ኢሳይያስን ማለት መደነቅ አደርጋለሁ ምልክት አደርጋለሁ ስለዚህ ተወጣለ እኔ የምናገረው ምልክት እኔ የምፈልገው ነገር ታሳያለ ስለዚህ ያ ምንድነው ሳይን ነው የሚያሳየው ቀበራስ ከመጠበት ተሸከመ ነገር ያን ነገር ሳይና እግዚአብሔር እንዲበልበላቸው ኤርሚያስ ላይ የምትመለከቱ እያንዳንዱ ነቢያት የእግዚአብሔርን መልእክት ያስተላለፉበት ምልክት የሆኑበት ነገር እንመለከታለን ስለዚህ በዘመናት ውስጥ እግዚአብሔር አምላክ ምልክቶች አሉት አሜን ይበለ ኢየሱስ ምልክትና ድንቆች አሉት አሜን ምንም ያለ ሐሳቡን ምክሩን የሚገልጥ ማለት ኢየሱስ ጌታ ነው
ልጆች ምኖች ነን? ከእግዚአብሔር ዘንድ ምልክትና ድንቅ ነን፣ ተአምራት ነን። ክብር ለኢየሱስ። አሁን ሊመጣ ስላለው ነገር አሁን ምልክት የሚሆኑት የእግዚአብሔር ምልክት የሚሆኑት በአዲሱ ኪዳን ውስጥ ነቢያቶች አይደሉ፣ ሐዋርያቶች አይደሉ፣ ካህናቶች አይደሉ፣ ልጆች ናቸው። አሜን አሜን በሉ። ኢየሱስ ጌታ ነው። እኔና ማ እግዚአብሔር የሰጠኝ ምኖች ልጆች። አሜን። ክብር ለኢየሱስ። አሜን። ሉቃስ ወንጌል ምዕራፍ 2:34 ላይ እንደዚህ ይላል፣ ስሙንም ባረካቸው እናቱን ማርያም ነው የብዙዎች ልብና ሐሳብ ይገለጸ። ይህ በእስራኤል ያሉት ለብዙዎች ለመውደቃቸው ለመነሳታቸው ለሚቃወሙት ምን ሆኗል? ምልክት ተሾሟል። ባንቺም ደግሞ ከነፍስሽ ሰይፍ ያርፋል አላት። ይሄ ስሙን የሚባለው ሰው ኢየሱስ ክርስቶስ ተወልዶ ከተገናኘው በኋላ ታቀፈውና ምን አለ? እግዚአብሔርን አመሰገነ። ለእስራኤል ያዘጋጀው መጽናናት ያዘጋጀው ማለት ባሪያ እንዲመለከት ስላደረግ አመሰግንሃለሁ ብሎ እግዚአብሔር ለሰው ልጆች ሁሉ ያዘጋጀው ማለት ኢየሱስ ተወልዶ እነ ማርያም ታቀፈውት ሲሆኑ ስሙን ተቀበለና ታቀፈውና ይሄ ለሰው ልጆች ሁሉ ያዘጋጀው ምንድን ነው አለ? መዳን ነው። ኢየሱስ ጌታ። ኢየሱስ ለሰው ልጆች ሁሉ የሆነ ምንድን ነው? የተዘጋጀ መዳን። ክብር ለኢየሱስ። ስለዚህ እሱን ስላየው ይሄ እግዚአብሔር ለሰው ልጆች ሁሉ ያዘጋጀው መድኃኒት እሱን ስለታቀፈ እግዚአብሔር አመሰግናለሁ። አሜን። ይሄ መድኃኒት ግን ምን ይሆናል አለ? ለአንዳንዶች መውደቅ ይሆናል፣ ለአንዳንዶች ደግሞ መነሳት ይሆናል። አሜን። ሌላ ምንድን ነው? ይሄ ደግሞ ምልክት ነው። ክብር ለኢየሱስ። አሜን። ኢየሱስ ምንድን ነው? ምልክት ነው። አሜን። ኢየሱስ ምንድን ነው? ለሚቃወሙት ምልክት ምን ብሏል? ተሾሟል ይላል። ኢየሱስ ጌታ። እኔና እግዚአብሔር የሰጠኝ ልጆች ምኖች ነን? ምልክቶች። ኢየሱስ ጌታ። እግዚአብሔር በምድር ላይ ኢየሱስ ክርስቶስን ሲያመጣው ሲወለድ ምንድን ነበረ? ምልክት ሆነ። የእግዚአብሔር ምክር ተራይ ብትመለከቱ እዚህ ክፍል ላይ ሉቃስ 2:34 በላይ ብትመለከቱ ቁጥር 26 ላይ ያነበዋል። በጌታም የተቀባውን ሳይል ሞትን እንዳይሞት በመንፈስ ቅዱስ ተረድቶ ነበረ። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃለ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማርያም ምን ብለዋል? ክብር ለኢየሱስ። ይህን ለሕዝብ ለአሕዛብ ሁሉን የሚገልጥ ብርሃን ለእስራኤል ደግሞ ክብር ነው። ኢየሱስ ጌታ ነው። ኢየሱስ ክብር ነው። ኢየሱስ ለሕዝቡ ምንድን ነው? ክብር ነው። ይሄ የመጣው ኢየሱስ አለ ለእስራኤል ምንድን ነው? ክብር ነው። ኢየሱስ ጌታ ነው። ኢየሱስ ወደ ቤቱ ገብቶ የተዋረደ ሰው የለም። ኢየሱስ የክብር አምላክ ነው። ኢየሱስ ጌታ ነው። ይሄ ለሕዝቡ ሁሉ ምንድን ነው? ክብር ነው። ጌታ የተባረከ ጌታ የገባበት ቤት የገባው ክብር ነው። ኢየሱስ ክርስቶስ ጌታ ነው። ይህም ለአሕዛብ ሁሉን ምን የሚል ነው? የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው። ዮሴፍና እናቱ ስለ እርሱ በተባለው ነገር ይደነቁ ነበር። ለአሕዛብ የአንተን ምክር የሚገልጥ ብርሃን ነው። ይህ ምልክትነቱ ምንድን ነው? ለሰዎች የእግዚአብሔርን ምክር ይገልጣል። ምልክት የሆነ ሰው ምንድን ነው የሚያደርገው ብትሉ ይሄ የእግዚአብሔር ምክር ማንም አያውቅም፣ የእግዚአብሔር ሐሳብ አያውቅም። ኢየሱስ ክርስቶስ ግን ምልክት ሆኖ መጣና ማለት ይሄ ለእስራኤል ክብር ነው፣ ለአሕዛብ ደግሞ ያንተን ምክር ይገልጣል። ክብር ለኢየሱስ ይሁን። ምልክት የሆኑ ሰዎች የእግዚአብሔርን ምክር ይገልጣል፣ የእግዚአብሔርን ሐሳብ ይገልጣል፣ የእግዚአብሔር እውነትና ሕይወት ምን እንደሆነ ይገልጣል። ስለዚህ ምን አለ? ይሄ ለእስራኤል ምንድነው? ክብር ነው። ከዛ ደግሞ የእግዚአብሔርን ክብር የሚገልጥ ምክሩን የሚገልጥ ብርሃን ነው። ኢየሱስ ክርስቶስ ጌታ ነው። እናንተ የዓለም ብርሃን ናችሁ ይላል መጽሐፍ ቅዱስ። ብርሃን ናችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ምልክት ምንድነው? አንደኛ ብርሃን ነው፣ ላይት ነው። በጨለማ ያለ ታላቅ ምን አየ ተባለ? ታላቅ ምን አየ? ብርሃን አየ ተባለ። በጨለማ ነበር፣ ግን አሁን ምልክት መጣ፣ ብርሃን መጣ። ምን የሚል የእግዚአብሔር ሕይወት የሚያሳይ እግዚአብሔር ምንድነው? ብርሃን ነው። ኢየሱስ ጌታ ነው። አሁን በጨለማ ያለ ድንግዝግዝ ውስጥ ያለ ሕይወት ግራ የገባው ምን አለ? በጨለማ ያለ የሚሄድ ትልቅ ብርሃን አየ ተባለ። ስለዚህ ይሄ ክርስቶስ ምንድነው? ብርሃን ነው። ጌታ የተባረከ ይሁን። ግራ ለገባው ለጨለመበት የሕይወት ስራት ለጠፋው ሰው ለሚቅበዘበት ሰው ለሚጨ
ክርስቲያን ነክሶ ምን ሆኖ መጣ ክርስቶስ? እኔ ያዓለም እንደነኛ አለ ብርሃን ነኝ። ጌታ ይባረክ። በእኔም ያምን በጨለማ አይኖርም አለ። ክብር ለኢየሱስ ይሁን። ሰውላ በምን ነበር? በጨለማ ነበር። እሱ መጣና ገማለ እኔ ያዓለም እንደነኝ ብርሃን ነኝ። ምልክት ሆነ። ሰዎችን ሰበሰበ። ወደ ምን? ወደ እሱ ብርሃን ሰበሰበ። አሜን። ይሄ ምልክት ለአንዳንዶች ብርሃን ክፉ ስራ ያለባቸው ሰዎች ክፉ ስራቸው እንዲገለጥ ወደ ምን አይመጡም ይላል? ወደ ብርሃን አይቀርቡም ይላል። ስለዚህ ለሚቃወሙትም ይሄ ምልክት ነው። መልካም ያደረገ ግን ስራው በእግዚአብሔር እንደሆነ እንዳልሆነ ለማሳወቅ ወደ ብርሃን ይመጣል። ክፉዎች ግን የአብርሃኑ ስራቸውን ስለሚገልጥ ወደ ምን አይመጡም? ወደ ብርሃን አይመጡም ይላል። ስለዚህ ለሚቃወሙትም ይሄ ምልክት ነው። ለሰዎች መነሳትም ምልክት ነው። ክርስቶስ ለብዙዎች ሞለክ ምልክት ይሆናል አላት። ኢየሱስ ጌታ ነው። ለኛ መነሳት ኢየሱስ ምልክት ሆነ። ክብር ለኢየሱስ ይሁን። ለጠፉ ሰዎች ደግሞ መነሳት ሆነ። አሜን። እንድንቆም በእግዚአብሔር ይወት በእግዚአብሔር ሰላም ይሄ ምልክት ነው። አሜን። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ እንደዚህ ይላል፣ አባት ሆይ የሰጣኝን ሰዎች ጠበቋቸው ቃልህንም ሰጠኋቸው። ሲጸልይ ዛ ክፍል ላይ እግዚአብሔር እንደሰጠው እነዛን ደግሞ ጠበቋቸው ጸለይኩላቸው ከዓለም እንድታወጣቸው አይደለም እያለ የሰጠኸኝ። እዚህ ኢሳያስ 8 ላይ እግዚአብሔር የሰጠኝ ልጆች እኔና እግዚአብሔር የሰጠኝ ልጆች በጽዮን ተራራ ከእግዚአብሔር ዘንድ ድንቅና ምልክቶች ነና። ኢየሱስ ክርስቶስ በዘመናት ሁሉ ምልክት ሆኖ ተገለጠ። ምልክት ማለት ወገኖች ሰው ወደ አንድ ነገር እንዲሄድ አቅጣጫ የሚያሳይ፣ ለጠፋ ሰው ለሚቅመዘበት ሰው አድራሻ የሚሰጥ ነገር። ስለዚህ ሰው ሁላ ይቅመዘበት ነበር። መጽሐፍ ቅዱስ ጋር ሁላችን ይላል መጽሐፍ ቅዱስ እንደ በጎች ምን እናደርግ ነበር? እንቅመዘበዝ ነበር ይላል። ሰው ሁሉ ይቅመዘበዝ ነበር። ወደ ነፍሱ እረኛ አልተመለሰም ነበር። ሰው ሁሉ ይቅመዘበዝ ነበር። ስለዚህ ይሄ ምልክት ሲመጣ ግን ሕይወት ምን እንደሆነ ወዴት እንደሚሄድ ለሰዎች ሁሉ አቅጣጫ የሚያሳይ ምልክት ነው ክርስቶስ። ስለዚህ እንቅመዘበዝ ነበር እንደ በጎች። አሁን ግን ከሰማይ ምልክት መጣለን። ማ? ኢየሱስ። የሕይወትን ስርዓት አስተማርከኝ። ከፊት ጋር ደስታን አጠገብከኛል። ሕይወት ስርዓቱ እንዴት ነው? ምንድን ነው የሚደረገው? በቅድስና በሕይወት በትዳር በኑሮ በሰላም እንዴት ነው የሚገኘው? ሰው የሕይወት ስርዓት ጠፍቶበት ነበር፣ ይቅመዘበዝ ነበር። የሕይወትን መንገድ አሳየ። ከፊት ጋር ደስታን አጠገብ። የሕይወት መንገድ ምን እንደሆነ ምልክት ሆኖ ክርስቶስ እግዚአብሔር አልታየም ነበር። የእግዚአብሔር ፍቅር፣ የእግዚአብሔር ሐሳብ፣ የእግዚአብሔር ምክር፣ የእግዚአብሔር ነገር ሁሉ በምድር ላይ የሚገልጥ ምልክት። አሜን። ማ? አንድያ ልጁ። አሜን። ክርስቶስ። አሜን። የእግዚአብሔር ሕይወት፣ የእግዚአብሔር ሰላም፣ የእግዚአብሔር ነገር በልጁ ተገለጠ። እግዚአብሔር ያየው ማንም የለም ይላል ዮሐንስ 3:18 ላይ። በቅፉ ያለ አንድያ ልጁ ግን ተረከው። የማይታየው እግዚአብሔር በሰው ሕይወት ውስጥ ግን ያ ሕይወት ታየ፣ ተገለጠ፣ ተጨበጠ፣ ተነካ። ሰዎች እየሰፉት ሕይወታቸው ተቀየረ፣ ውስጣቸው ተቀየረ፣ ጨለማቸው በራ። ተስፋ የቆረጡ ሰዎች ተስፋ እንዳለ አዲስ ነገር አገኙ። እርሱ ሁሉን ደህና አደረገ። ክብር ለኢየሱስ። አንዳንዱን አይደለም፣ እርሱ ሁሉን አለ። ወደ እሱ አመጡ፣ ቀራጩን፣ በሽተኛው፣ ምኑን አመጡና መጨረሻ ሲያው እየፈወሰ በቃሉ እየለወጠ ምስል እርሱ ሁሉን ደህና አደረገ። ይሄ ኢየሱስ ሁሉን ደህና የሚያደርግ አንዳንዱን አይደለም። በሕይወታችን አቅጣጫ ላለው ነገር ሁሉ መልስ ያለው ኢየሱስ ሁሉ ነገራችሁን ደህና የሚያደርግ እርሱ ሁሉን ደህና አደረገ። ክብር ለኢየሱስ ይሁን። ብዙዎች ተሰበሰቡ ወደ እሱ። ብዙዎችን አትራክት አደረገ። ጥንብ ባለበት አምራ ይሰበሰባል አላቸው። ሕይወት ባለበት ነገር ላይ ሁሉ ሰው መስማት ጀመረ። ተአምራቱን፣ ድንቁን፣ ጥበቡን፣ እውቀቱን፣ ትምህርቱን ይሄ ከዛ መጣው ከእግዚአብሔር ዘንድ አባቴ ከእግዚአብሔር ዘንድ ትምህርት የኔ አይደለም የአባቴ ነው አላቸው። ጥበብ ውስጣቸውን ቀየረ። ኃይል የሌለው ምንኛ ረዳው፣ ደካማው ምንኛ ረዳው፣ ጥበብ የሌለው ምንኛ መከርከው አለ። መሀይም የተባሉትን ሰዎች በጥበብ ለወጣቸው። ሲናገሩ ይህን ጥበብ ከዛ መጡ ተባለ። ጥበብ የሌለውን ምንኛ መከር። የሰማይ ጥበብ በመሀይሞች ውስጥ ተገለጠ። እውቀት በማ እንደዚህ እናውቃቸዋለ ትምህርት የላቸውም ተባለ። ግን ከጥበብ አምላክ ከጥበብ ምንጭ ጋር ሲገናኙ ከውስጣቸው ጥበብ መፍለቅ ጀመረ። የሰውን ሕይወት የሚለው እንግዲህ ምን እናድርግ የሚያስብ ነገር
ጥያቄ ይፈጠራል። እንጃ ይሄ ነገር ምን ይሆን? የእግዚአብሔር ህይወት በሰው ውስጥ የእግዚአብሔር ነገር በእኛ ውስጥ ይገኛል። አሜን። እሱ ምልክት በዕብራውያን ምዕራፍ 2 ላይ በዕብራችሁ አውስና ከላይ ብናነበው ደስ ይለኝ ሀሳቡ ቢገባችሁ። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀብዝ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መካ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ብዙ ልጆችን ተመልከቱ። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸው ራስ በመከራ እንዲፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታል። ብዙ ልጆችን ወደ ምን ሲያመጣ? ወደ ክብር ሲያመጣ የመዳናቸው ራስ በመከራ ይፈጸም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱም ብሮታል። የሚቀደሰውና የሚቀደሱት ሁሉ ከማናቸው? ክብር ለኢየሱስ ይሁን። እኛ በማን የተቀደስነው? ክርስቶስ። በማን ነው? በክርስቶስ። ስለዚህ የሚቀደሰውና ምን ይሉት? የሚቀደሱት ከማናቸው? ከአንዱ ናቸው። እኔና እግዚአብሔር ምን አለኝ? የሰጠኝ ልጆች። ስለዚህ እነዚህ የሚቀደሱትና የቀደሳቸው ከማናቸው? ከአንዱ ናቸው ይላል። ስለዚህ ምክንያት ስምህን ለወንድሞቼ እነግራለሁ፣ በማኅበርም መካከል በዜማ አመሰግናለሁ። ደግሞም እኔ በእነርሱ ታመናለሁ። ደግሞም እነሆኝ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሲጠራቸው ምን አይልም? ተመልከቱ፣ ኢሳይያስ ላይ ያለው ቃል የሚያመጣው ሲል እግዚአብሔር የሰጠኝ ልጆች ወንድሞቼ ብሎ ሲላቸው አያፍርም ይላል። ይኸውላችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ የእግዚአብሔር ነገር ተገለጠ በኋላ ነገር ግን በእርሱ በነፍሱ ድካ ዘሩ ያይ ዘንድ ሞትን መቅመስ ነበረበት። ብዙዎችን ይወልድ ዘንድ ብዙዎችን ልጆች ያደርግ ዘንድ ኢየሱስ ክርስቶስ ኢሳይያስ 53 ላይ ለዛ ነው የሚለው ከነፍሱ ድካ ይላል። ኢየሱስ ያየው ድካ፣ የተቀበለው መከራ፣ የከፈለው ዋጋ ሁሉ ምንድን ነው ይላል? በዛ በነፍሱ ድካ ዘሩን ለማየት ነው። ስለዚህ ዘር ማለት የሱ ሞት የሚወልዳቸው የሱ ሞት የሚያመጣቸው ብዙ ልጆች ስላሉ በዛ መከራ እዚህ ክፍል ጋር ሲናገር ኢየሱስ ልጅ የወለደው እንዴ በቀላል ነገር አለ? በመከራ ነው የሚለው። መከራ ይቀምስ ዘንድ ተገባው። እኔና እናንተ ይወልድ ዘንድ እኔና እናንተ ያመጣ ዘንድ ዘሩን ያይ ዘንድ ከነፍሱ ድካም ዘሩን ያያል ተባለ። ስለዚህ በዚህ ክፍል ሲናገር ከረሜለ ኢየሱስ መወለድ ነበረበት እኛ በመስቀል ላይ አዲስ ማንነት ሰጥቶ የእግዚአብሔር ቤተሰቦች ያደርገን ዘንድ ሞትን ይቀምስ ዘንድ ተገባ። አሜን። ከዛ ምን ያደርግ ዘንድ ብዙ ልጆችን ወደ ምን ያመጣ ዘንድ ወደ ክብር ያመጣ ዘንድ ብዙ ልጆችን ወደ ክብር ያመጣ ዘንድ ኢየሱስ ሞትን መቅመስ ነበው ተገባው። ከዛ በኋላ ምን አለ? ልጆቹ ከመጣ በኋላ እኔና እግዚአብሔር የሰጠኝ ልጆች ልጆች ብሎ ወንድሞቼ ብሎ ሲጠራቸው ምን አይልም? አያፍርም ይላል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወገኖች አሁን ኢየሱስ ምልክት ሆነ። በዘመናት የእግዚአብሔር ነገር አሳየ። የመለኮት ባህሪ በሱ ተገልጦ ታየ። የስ መጽሐፍ እንደሚናገረው የመለኮት ሙላት በሰውነት ተገልጦ ይኖራል። ያም የመለኮት ባህሪና ህይወት በክርስቶስ ህይወት ውስጥ ታየ። የህይወቱ ስርዓት ታየ። የእግዚአብሔር ሰላም ታየ። የእግዚአብሔር ረፍት ታየ። ብዙዎች ተጠለሉበት። ክብር ለኢየሱስ። ብዙዎች ወደዚህ ጥላ መጡ። አረፉበት። ህይወት አገኙበት። ተለወጡበት። የሰማይ ዜግነት አገኙበት። ዳግም ተወለዱበት። ከዛ ምን አለ? እኔና ደግሞ እግዚአብሔር የሰጠኝ ልጆች ምኖች ነን? ምልክትና ድንቅ ነን። ምልክትና ምኖች ነን? ተአምራት ነን። ክብር ለኢየሱስ ይሁን። ያውላችሁ ኢየሱስ ክርስቶስ ምልክትና ተአምራት ሆኖ በህይወቱ የእግዚአብሔር ነገር ገልጦ አገልግሎ አለፈ። ከዛ ደግሞ ብዙ ልጆች ምን እንዲሆኑ? ምልክት እንዲሆኑ። አሜን።
ወገኖቼ ምልክቶች ናቸው። አሜን አሜን። እግዚአብሔር በዚህ ምድር ላይ ያስቀመጠን ምልክቶች አሜን። በዛ ዘመን ምልክት ነቢያቶች ናቸው፣ ካህናቶች ናቸው፣ አሁን ግን ልጆች ናቸው። አሜን። ክብር ለኢየሱስ ይሁን። እኔ እናማ እግዚአብሔር የሰጠኝ ልጆች አሜን። ተመሳሳይ ኑሮ ኖረን እናልፍ አይደለም፣ እንደ ማንኛውም ሰው ምድር ያለው ኑሮ ኖረን እንድናልፍ አይደለም። እግዚአብሔር አምላክ እንደገና ወደዚህ ህይወት ያመጣል። ነገር ግን ምኖች እንድንሆነት ምልክቶች ወገኖች፣ ምልክት ነኝ ማለት ያውላችሁ። ምን አለ እስቄል ተነሳና እኔ በላቸው፣ በዚህ መካከል ምልክት ነኝ በላቸዋል። ተነስቶ እኔ ምልክታችሁ ነኝ አላቸው። ዛሬ በአዲስ ኪዳን ግን እኔና እናንተ ምልክቶች ነን። በጨለማ ላሉ ምልክቶች ነን። ብርሃን አድርጎናል። እናንተ የዓለም ኖች ናችሁ ተባለ። ምናችሁ ብርሃን ናችሁ። ስለዚህ ወገኖች እኔ ያሰብኩት ነበር እኛ ምልክቶችና ብርሃን ነን። በጥልቀት ውስጥ ላሉ፣ በጉስቁልና ውስጥ ላሉ፣ በስርዓት ውስጥ ላሉ እግዚአብሔር ማነው ምልክት ያደረገው? በአዲስ ኪዳን ምትር ልጆችን ነው። ኢየሱስ ጌታ ነው ወገኖቹ። ያ ብሉይ ኪዳን ምልክት የሆኑለት ነቢያቶች ነበሩ፣ ካህናት ነበሩ። በዚህ ዘመን ግን ነቢያት አይደለም ምልክቶች፣ ካህናቶች አይደለም ምልክቶች። እግዚአብሔር ብዙ ልጆችን አመጣና እነዛ ምልክት ሁኑልኝ አላቸው። ክብር ለኢየሱስ ይሁን። ይሄ ዘመን ልጆች ለእግዚአብሔር ምልክት ሆነው የሚገለጡበት። ክብር ለኢየሱስ ክርስቶስ። ክብር ለኢየሱስ ይሁን። እግዚአብሔር በቤተ ክርስቲያን ውስጥ አንድ ሰውን ብቻ የማስተዋወቅ ብዙ ሰዎች አሉ። ሴሌብሪቲ የማድረግ አላማ አይደለም ያለው። ብዙ ልጆችን ወደ ክብር። ክብር ለኢየሱስ ይሁን። ብዙ ልጆች ወደ ክብር። ልጆች ሁሉ ሻይን እንዲያሉ፣ ልጆች ሁሉ እንዲገለጡ። የእግዚአብሔር የልቡ ሀሳብ አንድ ሰው እንዲታወቅ አይደለም። ልጆች በዚህ ክብር እንዲወጡ፣ ልጆች በዚህ ክብር መልእክት እንዲሆኑ። በትምህርት ቤት አንተ መልእክት ነህ። በስራ ቦታ አንተ መልእክት ነህ። በከተማ ላይ አንተ መልእክት ነህ። እግዚአብሔር በሜልበር ላይ ምልክት አድርጎኛል። ኢየሱስ ጌታ ነው። እስኪ እጃችሁን አንሱና እኔ ምልክት ነኝ በሉ። በከተማ በትምህርት ቤት በስራ ቦታ የእግዚአብሔር ምልክት ነኝ። በሚሄድበት ሁሉ የእግዚአብሔር ምልክት ነኝ። ኢየሱስ ጌታ ወገኖች፣ የንግራችሁ ምልክቶች ነን። እግዚአብሔር ምልክት አስቀምጧል። ምን እንድትሉ ዳይሬክት እንድታረጉለት እንድታሳዩለት፣ እከሌ እኮ ምልክት አድርጌያታለሁ ማ እኔና እግዚአብሔር የሰጠኝ ልጆች በምድር ላይ ከእግዚአብሔር ዘንድ ምኖች ነን፣ ምልክቶች ነን። አቅጣጫ ለጠፋባቸው ግራ ለተጋቡ ይኸውላችሁ፣ ጠላት ትልቁ ነገር ልንገራችሁ፣ ይሄንን ስለሚያውቅ የሆነውን ነገር ስለሚያውቅ እግዚአብሔር እኛ ውስጥ ያስቀመጠውን ነገር ስለሚያውቅ የሰጠንን ስታተስ ስለሚያውቅ እዛኛው አጀንዳ ላይ አይደለም፣ ለብዙዎች የምንደርስበት ነገር አይደለም። በቃ እርስ በርሳችን ባለ ነገር ዘመናችን ይጨርሰዋል። ይሄ ዘመን ግን በኢየሱስም አብቅቷል። ይሄ ልንገራችሁ አብቅቷል። ለዛ ነገር እግዚአብሔር በኢየሱስ ክርስቶስም መዝጊያ አድርጎልን ኢየሱስ ክርስቶስ ጌታ ነው። ይሄ ዘመን ምልክት ሆነን የምንገለጥበት ዘመን፣ ይሄ ዘመን ድንቅ ሆነን የምንገለጥበት ዘመን። እግዚአብሔር አንተን ሲያይ፣ አንቺን ሲያይ፣ እኔን ሲያይ ምንድን ነው የሚለው? ምልክቶች ይሆናል። እግዚአብሔር ብዙ ልጆች ማለት ብዙ ምልክቶች ነገር በብሉይ ኪዳን አንድ ምልክት ሁለት ምልክት ነቢያቶች ካላቶች ነበሩ። አሁን ግን እግዚአብሔር ብዙ ምልክቶች ብዙ ምልክቶች በስራ ቦታ እሱን የሚያሳይ በትምህርት ቤት እሱን የሚያሳይ ያሳይ ወገኖች ተራ አርጋችሁ ራሳችሁን አትምትም። በዛ ኪዳን ከሙሴ ይሆናል እኔ አንተ ከኔ ጋር የለ ሞጣ የለኛን እኮ ልዩ የሚያደርገን አለ አንተ ከኛ ጋር መሆን ልዩ የሚያደርገን ምንም አቻል አለ ገንዘባችን አለ አለባበሳችን አለ ውበታችን አለ እኛ ልዩ የሚያደርገን እግዚአብሔር በእኛ መሆኑ እግዚአብሔር በእኛ መጠራት የእግዚአብሔር ስም በእኛ መጠራት ስለዚህ የተደባለቀ ኑሮ አንኑር እንደ ምልክት እንኖራለን እንደ ድንቅ እንኖራለን ይህ በለ ኢየሱስ ይሁን ዳዊት ምን አለ መሰላችሁ መዝሙር 77 ላይ ይመስለኛል 77 ላይ እንደዚህ ይላል ለብዙዎች መደነቅ ያደረግን ለብዙዎች ምን አደረግን መደነቅ ያደረገኛል ኢየሱስ ጌታ ወገኖች የእግዚአብሔር ዓላማ ያንተ ህይወትና ኑሮ ለብዙዎች መደረቂያ እንድትሆን ነቢያቶች አስነሳና ማለት ኢሳይያስ ውጣ ወደ ከተማ ምን አደርጋለሁ መደረቂያና ምልክት አደርጋለሁ ኢየሱስ ጌታ እናንተ ለዚህ ከተማ መደረቂያ ምልክት አሜን ያድናችሁ አሜን ሰላማችሁ ያስደንቃል አሜን ደስታችሁ ያስደንቃል ሰላማችሁ ያስደንቃል እግዚአብሔር ለመደረቂያ ያደርጋችኋል አሜን ለኢየሱስ ይሁን አሜን ኢየሱስ ክርስቶስ ጌታ ነው አሜን ለብዙዎች ለብዙዎች መደረቅ ያደረገ ይመኝ ወ
እግዚአብሔር እውላችሁ ንጉስ ነው ምን እሱ አለም ያ ነገር ግን እኔ መደነቂያ ያረከኝ አንተ ነህ ወንደ ያረከኝ አንተ ይወት ያስ በእኔ ውስጥ ከመታየት የተነሳ አንተ ከማምለክ የተነሳ ምንድነኝ መደነቂያ ያረከኝ ለብዙዎች መደነቂያ ያረከኝ ህይወታችሁ ሰላማችሁ ደስታችሁ ረፍታችሁ ጨለማ ባለበት ዘመን ክፉ በሚዝባር ዘመን እግዚአብሔር ግን ለብዙዎች መደነቂያ ያረጋቸዋል ኑሯችሁ መደነቂያ ይሆናል ታሪካችሁ መደነቂያ ይሆናል ትዳራችሁ መደነቂያ ይሆናል ልጆቻችሁ መደነቂያ ይሆናል ሰው ሁሉ ሲያያቸው ኢሳያስ ላይ ሲናገር ሰው ሁሉ ሲያያቸው እነዚህ ዘሮቻቸው አለ እግዚአብሔር የባረካቸው ሁሉ ሰው ለይገነዘባል ኢየሱስ ጌታ የእግዚአብሔር ሐሳብ በእኛ ህይወት ውስጥ ምንድነው ምልክቶች እንደሆነ አሜን ጌታ ሆይ የሰላም ምልክቶች የደስታው አሜን የቅድስና ምልክት አሜን እኛው ሲታይ የቅድስና ምልክት አሜን ሌላ ቦታ የለ ወገኖች ከአለም ጋር በመደረ ነገር ኮምፒውተር አንችል ነገር ግን እኛ ጋር የሌለው ነገር እዛ የሌለው ነገር ምንድነው እዚህ ጋር አንተ ጋር የቅድስና መንፈስ አለ የጽድቅ መንፈስ አለ የኃይል መንፈስ አለ ራስን የመግዛት መንፈስ አለ የገንዘብ የማይገኝ በምንም የማይገኝ በስም የማይገኝ አንተ ውስጥ ግን እግዚአብሔር ያስቀመጠው ራስን የመግዛት መንፈስ የሚባል ውስጥ አለ የጥንቃቄ መንፈስ አለ የቅድስና መንፈስ አለ ኢየሱስ ጌታ ነው
ምዕራፍ 4 እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደግሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ 5 ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆን አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል፤ አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፤ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፤ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። Kibar lenye, nega selenye,
ካዛሬ ያየሁኝ ክበሩኝ ንገስልኝ ክበሩኝ ባንቺ ነው ጌታ ዛሬ ያየሁኝ ባንቺ ነው ጌታ ዛሬ ያየሁኝ ባንቺ ነው ጌታ ዛሬ ያየሁኝ ባንቺ ነው ጌታ ገኔ ወጣልኝ ባንቺ ነው ጌታ ገኔ ወጣልኝ
ዘመሲ ከፋሄ ሁሉ ሲተፋሄ ቀርቤ ረዳኸኝ አንተ ነህ ጌታ የኔ ባለውለታ ዘመሲ ከፋሄ ሁሉ ሲተፋሄ ቀርቤ ረዳኸኝ አንተ ነህ ጌታ የኔ ባለውለታ ክበርልኝ ንገስልኝ ክበርልኝ ባንተ ነው ጌታ ዛሬን ያየሁኝ ክበርልኝ ንገስልኝ ክበርልኝ ባንተ ነው ጌታ ዛሬን ያየሁኝ ባንተ ነው ጌታ ዛሬን ያየሁኝ